ይህ የአዲስ 1879 የታሪክ ማስታወሻ ነው። የመሳፍንቱና የመኳንንቱ ምክር በተደረገ ጊዜ አብዛኛዎቹ ያቀረቡትን ሐሳብና ጥቂቶቹ ደግሞ የሰጡትን አስተያየት ጣይቱ ብጡል ካደመጡ በኋላ በቁጥር አነስተኛ የሆኑት ወገኖች የተናገሩት ጠቃሚነት ያለው መሆኑን አጅሪት እንደሚከተለው አስረዷቸው። ብዙዎቻችሁ ቀድመን ወሎ ሄደን እንዋጋ ያላችሁት ማለፊያ ለመክራችሁም የወሎ ግዛት ብዙ ለምሽግ የተመቸ ስለሆነ ብዙ ሰው ታስጨርሳላችሁ። ከዚህም በቀር ከዋድላና ከደላንታም ጦር ተሰብስቦ ይመጣና ብርቱ ጉዳት ይደርስባችኋል። የሚሻለው የወሎ ጦር ገፍቶ እስከ ሸዋ ቢመጣ ነው። ሚካኤል ጀግና ቢሆንም ችኩል ነው። ተዘጋጅታችሁ ብትጠብቁት ገስግሶ ይመጣላችኋል ሲሉ ብርሃን ዘኢትዮጵያ የበሰለ አስተያየታቸውን ለገሷቸው። ከጥቂት ቀናቶች በኋላ ሚካኤል አባሻንቆ በግዛታቸው ክተት ሰራዊት ምታ ነጋሪት ብለው ጦርነት ማወጃቸውን የሚገልጸው ዜና ሲደርስ በሸዋም በኩል ከንጉሱ ጋር ለመግባባትና ሰላም ለመፍጠር የሚደረገው ሙከራ ሁሉ ጨርሶ ተስፋ እንደሌለው የተቆረጠ ሆነ። እቴጌ ጣይቱ በሰጡት ምክርና ከዚያም ቀደም ሲል አንዳንዶቹ የጦር አለቆች በታያቸው ሐሳብ መሠረት ንጉሥ ሚካኤል ጦራቸውን ይዘው ከሸዋ ግዛት በደብረ ብርሃንና በአንኮበር መካከል በሚገኘው ቶራ መስክ እስከተባለው ቦታ እስኪደርሱ የሸዋ ጦር አድፍጦ እንዲጠብቃቸው ራስ ተፈሪና ፊታውራሪ ሀብተ ጊዮርጊስ ተስማሙ። በአጼ ምኒልክ ዘመን በጀግንነታቸው የሚደነቁት ራስ ሉል ሰገድ አጥናፍ ሰገድ ወይም ቀድሞ የወይዘሮ መነን ባል የነበሩት ዋና አዝማች ሆነው ሊቀ መኳስ አበበ አጥናፍ ሰገድ፣ ደጃዝማች ተሰማ ገዝሙ፣ ፊታውራሪ ዘውዴ ጎበናና ሌሎችም የጦር አለቆች ቶራ መስክ ላይ ከንጉሥ ሚካኤል ጦር ጋር እንዲገጥሙ ተደረገ። በዚያን ሰዓት ሁኔታው በቦታው ላይ እንደታየው የሸዋ ጦር ከወሎ ጋር የማይመጣጠን ስለነበረ እኛም ሰራዊታችንም በቶሎ ከምናልቅ ከአባ መቻለ ሀብቴ ብዛት ያለው የድጋፍ ጦር እስኪደርስልን ለጊዜው ከሜዳው ወደ ቆላው ዞር ብንል ይሻላል ሲሉ አንዳንዶቹ የጦር አለቆች ዋናውን አዝማች አሳስበዋቸው ነበር። ነገር ግን ራስ ሉል ሰገድ የፍርሃት ምክር ስለመሰላቸው እኔ የሚኒሊክ አሽከር ስሜ የወሎ መሳለቂያ እንዲሆን እድል መስጠት ስለማልፈልግ ባለኝ መሳሪያና ኃይል ተዋግቼ እንዲሁ ብሞት ይሻለኛል ብለው ወሰኑ። እንደተፈራው ጥቅምት 7 ቀን 909 ዓ.ም በብዛትና በድርጅት ብልጫ ካለው የወሎ ጦር ጋር በተደረገው ውጊያ አባ በላይ ራስ ሉል ሰገድ ድል ሆነው እሳቸውና የጦር አለቆቻቸው ሲሞቱ ፊታውራሪ መንገሻ ውቤ፣ ኋላ ደጃዝማች የሆኑት ብቻ ተርፈው ተመለሱ። በቶራ መስክ የንጉሥ ሚካኤል ጦር በአጭር ጊዜ ውስጥ ድል ማግኘቱ ሲታወቅ ከሰገሌ ሜዳ በፊት ባለው ኮረማሽ በተባለው ቦታ የሰፈሩት የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስና ረዳቶቻቸው ከፍ ያለ ድንጋጤ ደረሰባቸው። ወዲያውም አዲስ አበባ ለአልጋ ወራሽ ተፈሪ መኮንን ስልክ ደውለው የተቻለውን ያህል ጦር ይዘው በአስቸኳይ እንዲደርሱላቸው ሲናገሩ ያሉበትን እጅግ አስጊ ሁኔታ ለማስገንዘብ የኡኡታ ደወል እስከ ማሰማት ደረሱ። በዚሁ ጊዜ የወሎ ሰራዊት ወደ ሸዋ የሚያደርገውን ግስጋሴ እንዲያዘገይ ዘዴኛው ሀብተ ጊዮርጊስ ለንጉሥ ሚካኤል አንድ የማታለያ ደብዳቤ ጽፈው ከአምስት ሳጥን ጥይትና ጠመንጃ ጋር ላኩላቸው። የጦር ሚኒስትሩ አባ መቻል ሀብቴ ለንጉሥ ሚካኤል የላኩላቸው ደብዳቤ ምን ነው ጌታዬ? የሽማግሌ ቤት አልነበረም ወይ? ማንኛውንም ነገር በዝግታ ቢያደርጉት የሚያውከው ምን ነበር? የእነዚህ ታላላቅ ሰዎች መሞት የነ ራስ ሉል ሰገድን ማለት ነው ከብዙ ሰው የሚያቆራርጠው አልሆነም ወይ? አሁንም ቢታገሱ መልካም ነው። ባያውቁት ነው እንጂ ሁሉም የእርስዎ ነው።
የሚያሰጋው የለም የሚል ነው። እንግዲህ እዚህ ላይ እንደሚታየው ባያውቁት ነው እንጂ ሁሉም የእርስዎ ነው የሚለው ቃል በንጉሥ ሚካኤል ዘንድ ሀብተ ጊዮርጊስ እንደተመቸው ሰዎቹን ይዞ ወደ እኔ ይመጣል የሚል ተስፋ ቢደረግ የሚያስደንቅ ሊሆን አይችልም። በደህናው ጊዜ አባ መቻል ከልጅ ኢያሱ ጋር ያላቸው ግንኙነት መልካም ነበር የሚባለውን ንጉሡ ስለሚያውቁ ሀብተ ጊዮርጊስን እንደ ወዳጅ ይገምቷቸዋል። ከዚህም በቀር በቶራ መስክ ላይ ያለቁት ታላላቆቹ የሸዋ መኳንንቶች በተለይም አማቻቸው የነበሩት ወይም የልጃቸው ልጅ ባል ራስ ሉልሰገድ በመገደላቸው ደግ ነገር አልሰራንም በማለት ንጉሥ ሚካኤል እንዳዘኑ ተወርቶላቸዋል። ለማንኛውም የአባ መቻል ሀብቴ መልእክት አንድ ጥሩ ውጤት ያስከትላል። ሀብተ ጊዮርጊስ ወደ እኔ ከመጣ ተፈሪ ብቻውን የት ሊደርስ ይችላል የሚል ተስፋ የዋሁ ንጉሥ ወደ ሸዋ የሚያደርጉትን ጉዞ አዘግይተው ጥቂት ቀናት ማዳመጥን መረጡ። ይህም ለራስ ተፈሪና ለጦር አበጋዙ ዝግጅታቸውን ለማጠናቀቅ ጥሩ ዕድል ሰጣቸው። ከአዲስ አበባ የንጉሡ ልጅ ወይዘሮ ሲን ሚካኤልና አንዳንዶቹም የልጅ ኢያሱ ወዳጆች ጦሩ ቶራ መስክ ላይ ያገኘውን ድል ንፋስ ሳያስገባ እየገሰገሰ ወደ አዲስ አበባ እንዲመጣ እያከታተሉ የሚልኩትን መልእክት ሚካኤል ንጉሠ ጽዮን አላዳመጡም። እንደ እውነቱ ከሆነ የነ ወይዘሮ ሲሂን ሐሳብ ጠቃሚ ነበር። የሀብተ ጊዮርጊስን ምክር ንጉሥ አልቀበልም ብለው ጦራቸውን በቀጥታ ወደ አዲስ አበባ መርተውት ቢሆን ኖሮ ያለአንዳች ችግር መናገሻውን ከተማ ይዘው ለጊዜው ድሉን እንደሚያገኙ ጥርጥር አልነበረውም። ማወቅ የሚቻለው ሸዋን ለስንት ጊዜ ይዘው እንደሚቆዩ ነው። ስልጣነ ጽሑፍ ዲበመት ከፍቱ የሀብተ ጊዮርጊስን ከርቶ መምጣት ከዛሬ ነገ እያሉ ሲጠባበቁ አልጋውራሽ ተፈሪ መኮንን እጅግ ብዛት ያለው ጦር ይዘው አባ መቻል ከሰፈሩበት ኮረማሽ መድረሳቸውን በመረረ ሐዘን ሰሙ። ወዲያውም ጸሐፊያቸውን ጠርተው ለሀብተ ጊዮርጊስ በላኩት ደብዳቤ አንተ ነገር ደራጅ የሰራኸው ሁሉ እኔን ለማታለል መሆኑን ደርሼበታለሁ። እንግዲህ መጣሁልህ፣ የት ትገባ ይሆን የሚል ስድብ ላኩባቸው። አባ መቻል ሀብቴም መልሱን አላዘገዩም። እግዚአብሔር ይመስገን በሽታዬ ልጆ ነበሩ። እሳቸውን ከሻርን በኋላ በጣም በጎ ሆኛለሁ። ጌታዬ እንዳሉት ዛሬ የምደርተው ነገር አይደለም ጦር ነው። ይልቁንስ መንገድ አይምታዎት፣ እኛም መምጣታችን ነው ብለው መለሱላቸው። ይህ ደብዳቤ ደግሞ ሲደርሳቸው በንዴት ላይ ንዴት፣ በቁጭት ላይ ቁጭት ሆነባቸው። ከቶራ መስክ ድል ማግኘት በኋላ ልጃቸው ወይዘሮ ሲሂን ቶሎ ይምጡ፣ ቤቱ ባዶ ነው እያሉ እንደዚያ ሲወተውቱ የጦር አለቆቻቸውና መኳንንቶቻቸውም ድል ሲቀና ጊዜ መስጠት ጥሩ አይደለም፣ ወደፊት ገፍተን ሸዋን አናቱ ላይ እንውጣበት እያሉ ሲለምኗቸው ሀብተ ጊዮርጊስ ከድቶ እስኪመጣ እጠብቃለሁ ብለው መልካሙን ጊዜ ሳይጠቀሙበት አሳለፉት። በዚህ አባ መላ ሀብተ ጊዮርጊስም መላዋቂ መሆናቸውን አስመሰከሩ። ጀግና ጠላቱ አፍጥጦ መጣሁበት ሲለው ወደ ኋላ ማለት ስለማይችል ሚካኤል አባ ሻንቆ ከ50 ሺህ በላይ የሆነውን ጦራቸውን ይዘው ከቶራ መስክ ወደ መሃል ሸዋ መምጣት ነበረባቸው። በዚሁ ጊዜ የአልጋ ወራሽ ተፈሪም ጦር ከያለበት ሲጠራቀምና ሲሰናዳ ከሰነበተበት ከኮረማሽ ተነስቶ ሰገሌ ሜዳ ላይ ሰፍሮ ጠብቋቸዋል። ከዚያስ በኋላ ምን ሆነ? ምን ተከሰተ? አስገራሚውን ታሪክ በክፍል 3 ዝግጅታችን ይዘን እንመጣለን። አብራችሁን ቆዩ። አዲስ 1879